ቆጥራለሁ እንደዚህ ፎቁን እንደዚህ ተቆጥር መጣ የከተሜ ልጅ ተቁራን እየፈተለ የከተማ ሰውማ ሰልጣኔ ጉለት አለ አሃ የዶክተሩ ቀዶ ጥገና ሲባል የዶየው ደግሞ ቀዶ ብተና ነው የሚባለው እና ወደመድረክ አይገባም ምን ነው አረዋቴ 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 ዋይ ዋይ ባለመስታያት ባለመስታያት አንዱም ኢትዮጵያን አይመስል አሁን ቆጥራለሁ እንደዚህ ፎቁን እንደዚህ ተቆጥር መጣ የከተሜ ልጅ ተቁራን እየፈተለ አንተ ገምጭ ምን ያረክኑ አለ ምን እንዲያለኝ አላወኩ አይ ምን ነው አኮሌው አልኩት እሱም አኮሌ ስለው ምን እንዲያልኩት አልገባው አልተግባባንም አጅኒ አንተ ምን ያረክ ነው አለ ምን ነው አቆለው ስለው አይ ፎቅ እየቆጠርክ ነው በዱላ ትጠቆም አይቻል አለ እንዴ ተጉራን እንዴት ትፈተላለህ ታያ እንዴዝ ይያረገ ታያ በቆጥርስ አፈረንካ ያስከፍላል አለ የመቁጠሪያ አዎ ታያ ከፍላል ስንት ነው ላንድ ፎቅ አንድ ብር አምስት ነው የቆጠርኩት እንካ አምስት ብር በየወሩር አርገለት ሰሰጠው ይያለ እንዲ ይያለ ሄዴ ጂል እኔ ግን 12 እኮ ነው ቆጠርኩት አጃ እንዴ ታያ ንፍጭል አይደል እንዴ ንፍጭሉ አሃ እኔ ማሩ ቀላል አርጎኛል አንተ 12 5 ትትቀንስ የሰባቱን አንጉጆ አሉ እኔ ሰውና አበብ ይሄ ነው ብሎ አፍን ሞልቶ ለመናገር አልተቻለም። ምክንያቱም ራሱ እግዚአብሔር ቢነግረን ጥሩ ነበር። ሰው እግዚአብሔር በጥቅሉ የነገረን ሰው ጥሩ ነው ብሎ ነው። ሰው ክቡር ነው ብሎ ነው የነገረን። አሁን በኋላ ግን ስንመራመር ሰው መጥፎም አለ። ሂትለርም ሰው ነው እንግዲህ እነማዘር ትሬዛም ሰው ናቸው። ይሁዳም ሰው ነው ጴጥሮስም ሰው ነው እንግዲህ በሆርቀዶ የሚበትነው ዱርየም ሆርቀዶ የሚጠግነው ዶክተርም ሰው ናቸው እንግዲህ። እንግዲህ የሰኮር ሁለት ጊዜ ይቀደዳል ይባላል። ዱርየም ይቀደዋል ዶክተርም ይቀደዋል። የዶክተሩ ቀዶ ጥገና ሲባል የዶየው ደግሞ ቀዶ ብተና ነው የሚባለው እና ከየትም ተነስተው ሊበትነው ይችላል እና አቤት መበተነው ደስ ብሏቸው ነው እና አሁን ቀድም ዶክተር እንዳሉት የህሊና ምንድነው አይምሮ ምንድነው እኔ በዚህ ጉዳይ እንግዲህ እንደ ዶክተር የአውሮፓንም የአሜሪካንም ሳይንቲስቶች በዚህ ጉዳይ ምን እንዳሉ አላቀም የሃይማኖት ሰዎች ግን በዚህ በአራተኛው መቶ ክፍለ ዘመን የነበሩ ሊቃውንት ግን በዚህ ጉዳይ ጽሑፍ ጽፈዋል። አንዱ ሊቅ ሲናገር ምንድነው ያለው ይሄ በነገራችን ላይ ሰው የሚባለው ከዚህ በላይ ነው። ከዛ በታች ነው ተጎታች ነው ሱቁም ነገር የለው። ለምሳሌ ማስተዋቂያ ማን መታወቂያ ስታወጡ ፎቶ ምን እንደሚወሰደው እንዴ ተረታችሁኛ
መታወቂያችን ላይ ያለው ምናችን ነው? ፊታችን ነው አይደል? እግራችን ይሆናል? ሆዳችን ይሆናል? አይሆንም። ሰው የሚባለው እኔ ከዚህ በላይ ነው ያለው ይመስለኛል። ምክንያቱም ብዙዎቹ የመረጃ ምንጮች አሉ ከዚህ በላይ ነው። ጆሮ እዚህ ጋር ነው። አይ አምስቱ የስሜት ህዋሳት አራቱ እዚህ ላይ ነው ያለው። ስለዚህ ሁሉም የተከማቸው መሃል ከተማ ላይ ነው፣ እዚህ አካባቢ ነው። እና ይሄ ይላል ቅድም የነገርኳችሁ ሊቁ ሲናገር ይሄ በጣም ጠንካራ ጥንት ነው ይላል። ይሄ በጣም ጠንካራ ጥንት ነው። እግዚአብሔር ይሄንን ጠንካራ ጥንት እዚህ ጋር ያደረገው ከውስጡ ከባድ የሞትም የህይወትም የመውደቅም የመነሳትም ምንጩ እዛ ውስጥ ነው ያለው። ወደ መድረክ ኧረ ይገባም አይገባም ምን ነው? አረዋቴ አረዋቴ አረዋቴ